በየመን አካባቢ ነጅራን በሚባለው ክልል የተከሰተውና የተፈጸመው በሚመለከት ነብያችን አለይሂ ሰላቱ ወሰለም በሐዲስ መልክ ገልጸውታል። ማለትም በአንድ ወቅት በጣም አምባገነንና ጨካኝ የሆነ ንጉስ ነበር አሉ። ለርሱም ተባባሪና የሥርዓቱ አስፈጻሚ የሆነ አንድ አደገኛ ሟርተኛ ሰውም አብሮት ነበር። እና ይህ ሟርተኛ ሰው ህዝቦችን ንጉሱን ማገዛት አለባችሁ፣ እሱ ያለውን ካላከበራችሁ ትቀሰፋላችሁ እያለ በመስበክና እንደገና ደግሞ ንጉሱን ህዝብን እንዴት እንደሚቀጠቅጥና እንደሚገዛ ስልትን እየነደፈ በአማካሪነት ህዝብን ሲያስጨፈጭፍ ቆይቶ ነበር። በዚህ መልክ እድሜ ልኩን በዚህ ሰቆቃ እሱ ሲደሰት መቆየቱ አልበቃው ብሎ ወደ መጨረሻ አካባቢ እየሸመገለና እያረጀ ሲመጣ ለንጉሱ ባለው ታማኝነት ሐሳብ አቀረበ ይላሉ። እርሱም እንድነው ንጉስ ሆይ እኔ እድሜን ሙሉ እርሶንና ዙፋኖን ሳገለግል መቆየቴ ይታወቃል። አሁን ግን እድሜ እየተገባደደ እያረጀው መጣሁኝ እና ከመሞቴ በፊት ይህን ሞያዬን ለሌላ ሰው ላሸጋግርልዎ ትፈልጋለሁኝና ከአካባቢው በጣም ብልህና ንቁ የሆነ ወጣት መርጠው ይስጡኝ ብሎ ይጠይቀዋል። ንጉሱም ሐሳቡን በደስታ ይቀበልና ወዳውኑ ለዚህ ብቁ የሆነ ወጣት መርጦ ይመድብለታል። ወጣቱ በየለቱ ወደሱ እየተመላለሰ ትምህርቱን መቀበል ጀመረ። ዳሩ ግን ሰውየው የሚያስተምረው ተንኮልና ደባ ጸረ ህዝብ የሆኑ ሁኔታዎችን ስለነበረ ይሄ ንጹህ አእምሮ በቀላሉ ሊቀበልና ሊውጠው አልቻለም። ስለዚህ ግዴታ ሆኖበት ብቻ በየቀኑ ይመላለሳል። በዚህ መልኩ እያለ ከለታት አንድ ቀን በመንገድ አልፎ ሲሄድ በአንዲት ደሳሳ ጎጆ አንድ ባህታዊ ጌታውን የሚገዛና በሃይማኖት ጥልቅ ዕውቀት ያለው ግለሰብ እየጸለየ ያገኛል። ይህ ደግሞ ምን እያደረገ ነው ብሎ ጎራ ብሎ ሲያዳምጠው ጊዜ ለጌታው የሚያቀርበው ውዳሴና ቅዳሴ እጅግ የሚያስደስትና የሚያረካ ሆኖ አገኘው። የዛ ጊዜ ጎራ አለና ትንሽ በመቀመጥ አዳመጠው። ሰውየው ደግሞ ይህንን ትክክለኛ ሃይማኖቱን የሚቀበለው ሰው እንዴት አገኛለሁ እያለ ሲያስብ ስለነበረ ይሄ ልጅ ከሌሎቹ ተለይቶ ወደሱ ጠጋ በማለት ሲያዳምጠው ጊዜ አላህ ኸይር ሻለት ልጅ ይሆናል በማለት ሊያስተምረው ወሰነ። ምን ይያልክ ነው በሚለው ጊዜ እኔማ ሰማይና መሬትን የፈጠረውን ኃያሉን አላህ እያወደስኩና እየቀደስኩ ነው። ከርሱ በስተቀር ማንኛውም ፍጡር ማምለክና መገዛት የሚገባው በዚህ ዓለም ከቶ የለምና በማለት የተውሂድን አንኳር ያስጠብጠዋል። ይህ ጊዜ ይህ ልጅ በጣም ረካ። እንደ ማንኛውም ቀን ወደዛ ወደ ትምህርቱ አልፎ ሄደና ከሳህሩ ጋራ የተወሰነ ቆይታ አድርጎ አሁንም ተመልሶ ሲመጣ በዚሁ መልክ ትምህርቱን ይቀጥልለታል ማለት ነው። ስለ ትክክለኛ እምነትና ሃይማኖት እና አሁን በጣም ደስታ እየተሰማው ትክክለኛውን አስተማሪ ሲያገኘውት አሁን ነው እያለ መመላለስ ጀመረ በየለቱ። ችግሩ ግን እዚህ በሚመጣና በሚመለስበት ጊዜ ሰውየው በጣም በትምህርቱ ስለሚመስጠው ሳያውቀው ጊዜ እያለፈበት ጧት እየረፈደ ያ ሳህሩ የታርፈደህ ነው እስካሁን በማለት ይቀጠቅጠው ጀመር። ማታም ሲመለስ እየመሸ በተሰብ ደግሞ የታምሽተህ ነው እስካሁን ትምህርት የለም እያሉ ያስተቃዩት ጀመሩ። ይህ ጊዜ እንዲህ አይነት ችግር አለብኝ ምን ይሻለኛል ብሎ ለባህታዊው አቀረበለት ሐሳቡ። ባህታዊ ደግሞ ሌላ አማራጭና እድል እንደሌለው ስላወቀ ይህ አይነት ችግር ከመጣብህ ሳህሩ ጧት ለምን አረፈድክ ብሎ ሲቀጠቅጥ እቤት በተሰብ እያዘዙኝ ነው ብለ አመካኝ። እንደገና ደግሞ ቤተሰብ ለምን አመሸ በሚሉ ጊዜ አስተማሪው አስመሽተውኝ ነው ብለህ በዚህ መረዳት ትችላለህ ይለዋል። በዚህ መሰረት እየታገዘ
ሁለቱንም ምትምርቱን ጎለጎን ቀጠለ። ግን ከሁለቱ አስተማሪዎች ማንኛው ትክክለኛ እንደሆነ ለማወቅ መመራመርና ማጥናትም ጀመረ። ምክንያቱም ያኛው ሰውዬ በመንግስት በኩል ታውቆ ከፍተኛ ቦታ ተሰጥቶት የሚከበር ሰው ሲሆን ይሄኛው ግን መፈጠሩ የማይታወቅለት በደሳሳ ጎጆ እንዱ ዝም ብሎ በመንገድ ዳር የወደቀ ምስኪን ስለሆነ በሐሳቡ ሲታይ በጣም በሳልና ቁም ነገር አዘል የሆነው ትምህርት ከባህታዊው ነው የሚያገኘው። ያኛው ግን ተንኮልና እንጦፈንቶ ሆኖ ስለሚያየው እንዴት እንዲህ ሊሆን ቻለ? ታዲያ ትክክለኛ ትምህርት ከሆነ ይሄ በሀገር መታወቅ ነበረበት። ያኛው ደግሞ ስተት ከሆነ እንደዚህ ቦታ ማግኘት አልነበረበትም በማለት ነገሮችን ማመዛዘን ጀመረ። ከዚያ በዚህ ሁኔታ ላይ ያለ ከለታታ አንድ ቀን በመንገድ አልፎ ሲሄድ መንገድ ላይ አንድ ከባድ እና አስፈሪ የሆነ አውሬ ተጋድሞ አላፊዎችን አግዶ እየተንጫጩ ደረሰ። ይህ አውሬ አንዳንዶቹ እንደሚሉት አንበሳ ወይም ዘንዶ ነበረ ይላሉ። እና ምንድነው ሲላቸው ጊዜ አታየውም እንደ ይህ አውሬ መንገዱን ዘግቶ ከወዳ ማዶ ሆነ ከወዲህ ማዶ የሚተላለፉ ሰዎች ማለፊያ መንገድ ያጡ ይሄው እንደዚህ ቁ ነው ተቸግረው ነው ያሉት ይላል። ይሄ ጊዜ ልጁ ብልህ ነበርና እንግዲህ ዛሬ አላህ Subhanahu Wa Ta'ala ይሄን አውሬ እዚህ ያመጣው እኔ ስለምጨነቅበት ጉዳይ መፍትሄ ሊሰጠኝ ይሆናል አለና በሉ እኔ እግላግላችኋለሁኝ ረፉና ቁጭ በሉ አላቸው። ከዚያ ትንሽ ድንጋይ ነሳና ልጁም ገና አለጋ ነው ክንዱ አልጠነከረም ምን ይላል? اللهم ان كان امر الراهب احب اليك وارضى من امر الساهر فاقتل هذه الدابه بهذا الحجر الله يبعثه غداي كمارتنيا ويتشاله كونه كانت زندي اوق زندا بذيك دينغا يهنن اوري غدللني بمالت فذاك بلغا اجو يورورو دينغاي يانن غزوف يونا اوري بقلالو غدله يان غزي በትክክል እንግዲህ ይሄ ራሂቡ ሰውዬ በአላህ ዘንዳ ተቀባይነት ያለው መሆኑን ተረዳና አረጋገጠ ማለት ነው። ሰዎችም ደግሞ ይሄንን ሁኔታ ያዩና የታዘቡት ምን ጉር ነው እንዴት አይነት ታምር ነው ስንት ጎረምሳና ወጠምሻ የሆነው ሰው ሁሉ እዛ ፊት መቆም አቅቶት እየተርበደበደ ያለ ይሄ ህፃን ልጅ በትንሽ ድንጋይ ወርውሮ እንዴት ሊገለው ቻለ? ይህ ታምር ነው እያሉ መደነቅ ጀመሩ። ወዳውንም ወደ ከተማ ገቡና እነዚያ ያዩ ሰዎች ሁሉ ዛሬ ጉዳይየን እያሉ ዜናውን ማሰራጨት ያዙ። ምንድነው ሲሏቸው አንድ በጣም ትልቅና አስፈሪ የሆነ አውሬ መንገዳችንን ዘግቶ ያለ አንድ ህፃን ልጅ መጥቶ በትንሽ ድንጋይ ወርውሮ ገደለው ሲሉ አበዳቸው እንደ ምንድነው የምትሉት እያሉ ያስተባብሏቸዋል ሰዎች። እኛ አላበርንም ከፈለጋችሁ ሂዳችሁ ማየት ይችላልላችሁ ሲሏቸው ሰዎችም እየሄዱ ሲያዩ እንደ ተባለው ሆኖ አገኙት ማለት ነው። እንደሚባለው ይህ ልጅ እስመ ለአዘመን አላህ Subhanahu Wa Ta'ala አሳውቆት ነበርና የፈለገውን ነገር ለማድረግ ሲፈልግ ያንን የተከበረውን ያአላህ ምርጥ ስም በመጥራት ነበር የሚጠቀመው ይባላል። ስለዚህ ከዛ እለት ጀምሮ እንግዲህ ህይወቱ ተቀየረ። ከተማሪነት ወደ አስተማሪነትና የህዝብ ችግር ወደ መፍታት ሊስተማራ ነው ማለት ነው። ከዛ በፊት ለባህታዊው አስተማሪው ያጋጠመውን ነገር ነገረው። ይኸውልህ ዛሬማ እንደዚህ ቦታ አውሬ አገኘንና እኔ ያንተና የዛኛው አስተማሪ ሁኔታ ሲያስጨንቀኝ ስለቆየ በግምቴ አንተ ትክክለኛ ነህ የሚል አስተሳሰብ ነበረኝና ተቀድሚያ ያንተን ስም አንስቼ ጌታ ይሰው እየተከከለኛ ከሆነ ይሄን አውሬ ግደልልኝ ብዬ ሰወረጉር ግዜ ያልኩት ተሳካልኝ ይለዋል። ይሄ ግዜ ይህ አስተማሪ ባንድ በኩል ደነገጠ በሌላ በኩል ደስታ ተሰማው። የደነገጠበት ምክንያቱ ይህ ልጅ በዚህ መልክ አላህ Subhanahu Wa Ta'ala ልዩ ወዳጁ ካደረገው
ወደፊት የሚመጣበት ፈተና ይኖራል አላህ ወዳጆቹን ሳይፈትን ለትልቅ ማዕረጋ ያበቃቸውምና ያንን ፈተና ሁነት በብቃት ይወጣ ይሆን በሚል ስሜት ነው የደነገጠው የተደሰተው ደግሞ መጀመሪያ ያንን ተውሂድ ተቀብሎ በትክክል አንድ አምላክን ብቻ የሚያምን መሆኑን አረጋግጦለት ስለነበረ የልጅ ሁነት ከልቡ ከአንጀቱ ነው ከአንገቱ የሚል ስጋት ነበረውና አሁን ግን ውጤት ስላሳየ ኢማኑ ትክክለኛ መሆኑንና በአላህ ዘንዳ ተቀባይነት ማገኘቱን ሲያውቅ ነው የተደሰተው ማለት ነው። ከዚያ በኋላ በል እንግዲህ እንዲህ አይነት ደረጃ ላይ ከደረስክ አንተን በልጠኸኛል ማለት ነው። ለወደፊት ግን የተለያዩ ፈተናዎች ሊያጋጥሙ ይችላሉ። ፈተና በሚመጣብህ ጊዜ ራስህን ችለህ እዛው መቋቋም አለብህ። እንጂ ይህን ነገር ማነገረህ ማናስተማረህ ከተባለ መዘዙን ወደ እኔ እንዳታመጣው ስነው ያስተማረኝ እንዳትል አደራህን አለው። እርሱም ይሺ አለ። ከዚያ ሂዶ ወደ ከተማ ስራውን ጀመረ። እንግዲህ አላህ ሱብሓነሁ ወተዓላ ዱዓውን ተሰሚ ስላደረገለት በከተማ ገብቶ የተለያዩ በሽታዎች ችግሮች ያሉባቸውን ግለሰቦች እያሰባሰበ የኔን እምነት የምትቀበሉና የመመክራችሁን የምትከተሉ ከሆናችሁ እኔ ጌታዬን ለምኜ አድናችኋለሁኝ እያለ ለህዝቦች አገልግሎት መስጠት ጀመረ። ህዝቦችም ያለባቸውን ችግር በቀላሉ ሲገላገሉ ልክ የሱን እምነት እየተቀበሉ መተባበርን ጀመሩ ማለት ነው። በዚህ መልክ ስራው እንግዲህ እየተስፋፋና ስሙም እየገነነ መጣ። በዚህ ሁኔታ ላይ እያለ የንጉሱ ሚኒስትር ወይም አማካሪ የሆነ አንድ የታወቀ ባለ ስልጣን ነበር። እሱ ድንገት ባልታወቀ ምክንያት አይኑን ታመመና ታወረ ይባላል። ይህ ጊዜ ወዳጅ ዘመድ እየመጣ ይጠይቀዋል። የኔማ ነገር አለቀልኝ እንግዲህ ምንም ማረግ አልችልም ይላቸዋል። ታዋቂ ዘንድ ከወገሻ ዘንድ ሄደህ ነበር ሲሉት ምን ያላዳረስኩት ቦታ አለ ሲል አረ አዲስ የወጣኮ እገሌ የተባለ በእንዲህ አይነት ቦታ አንድ ወጣት ልጅ አለ ማንኛውንም ችግር በቀላሉ በጸሎት ይፈታል ይባላል እርሱ ዘንድ ሄደው ነበር ይሉታል። እሱ እንኳን አልሰማሁም የት ነው ሲላቸው እንዲህ ቦታ እንግዳውማ መሞከር አለብኝ አለና በጣም ሀብታም ባለጸጋ ስለነበረ ያለ የሌለ ገንዘቡን አሰባስቦ ብዙ አጋሰሶችን ጭኖና አሽከሮችን አስከትሎ ወደዚህ ወጣት መጣለት ማለት ነው። በሚመጣ ጊዜ እንደተባለውም ደጅጠኙ አካባቢውን አጥልልቋል እንደ ታላቅ ሆስፒታል። ያን ጊዜ ደስ አለው እና በችኮላ ገባና ቶሎ ይኸውልህ ይህንን ያመጣሁት የጫንኩት አጋሰስ ሁሉ ለአንተ ስጦታ ወይም መታያ ነው ያዳንከኝ እንደሆነ ይለዋል። እና ይህንን ሁሉ አጋሰስ ጭኔ የመጣሁት ለአንተ ስጦታ ላበረክት ነው ያዳንከኝ እንደው ይለዋል። ልጁ ደግሞ ይህንን ሙያውን ለዚህ እድል ያበቃውን ጌታ ማስተዋወቂያና የተውሂድ ማሰራጫ መሳሪያ አድርጎ ስለያዘው ገና ከመጀመሪያው ነው ሰዎችን ስለ ተውሂድ ግንዛቤ የሚሰጣቸው። በመሆኑም እኔ እኮ ማንንም አላድንም አለው። እንዴ ምን ማለትህ ነው? ስላንተ ብዙ ነው የሚነገረው። ደግሞ የሁሉ ህዝብስ እዚህ የተሰበሰበው ውጤት ካላገኘ ለምኑ ነው ታላደንክ ታዳ ይለዋል። አይ ማለቴ በቀጥታ በማንነቴ በእውቀቴ የማደርገው ነገር የለም ማለቴ ነው። የኔን እውነት የሚቀበሉና የሚተባበሩኝ ከሆነ ያመንኩበትን ጌታ እጸልያለሁኝ። ያን ጊዜ እሱ ፍቃዱ ከሆነ ሊያድነዎት ይችል ይሆናል እንጂ እኔ በቀጥታ ልረዳዎት የምችለው ነገር የለም ማለቴ ነው ይለዋል። ያን ጊዜ እኔ ልዳን እንጂ ታይኔ ሌላ ምንድን ነገር አለና አመነታለሁኝ። እና አንተ ያመንክበትን ጌታ አመኘበታለሁ ተቀብዬሃለሁ አለ በቀላሉ። ያን ጊዜ ልጁም ከልቡ ሲጸልይለት ጌታም ተቀበለውና አይኑ ወዳውኑ በራለት ይባላል። እና አይኑ ብቻ ሳይሆን የህሊና አይኑም ጭምር በኢማን ተንጸባረቀ። ያን ጊዜ ሀጀትም ህጀትም ብሎ ሰውየው ቀናኛለና ወደ ቤቱ ተመለሰ ተውሂዱንም አይኖችንም ይዞ ማለት ነው። ግን እንግዲህ ቀደም ሲል በሚኒስትር ማዕረግ የነበረ ታላቅ ባለስልጣን ነውና
እንግዲህ የነነት የከተስተካከለልኝማ ወደ ስራዬ መመለስ አለብኝ ብሎ ተነስቶ ወደ ቤተ መንግስት ይሄዳል። ሄዶ ከንጉሱ ፊት ለፊት ካለው ቦታው ይቀመጣል። የዚህ ንጉሱ አይኑን ታሞ ሰውየው ታውሮ ቀርቷል ማለትን ሰምቶ ስለነበረ ገረመው። አንተ ታመ አይነ ታውሯል ተብሎ አልነበረም እንዴ? እንዴት ድነህ ልትመጣ ቻልክ? ይለዋል። ማን ነው ያዳነ? ሲለው ረቢ አለ በቀላሉ። እሱም ደግሞ ስራውን ጀመረ ማለት ነው ስለ ተውሂድ ማስተራጨ። ረቢ ሲለ ታኒኒ እኔን ማለት ነው ይላል። ይሄ ጥጋበኛ ንጉስ ማለት ነው። ረቢ ወረብከ አላህ የኔና ያንተም ጌታ ጭምር የዓለም ባለቤት የሆነው አላህ ማለት ነው እንጂ ይለዋል። እንግዲህ ማን እንዳዳነው እንኳን ማወቅ አቅቶት እየጠየቀ ግን ጌታ ከኔ በስተቀር አለህ ወይ ማለቱ በጣም አሳዛኝና አሳፋሪ የሆነ አስተሳሰብ መሆኑን ያመለክታል ማለት ነው። ሰውየው ግን ያንተም የኔም ጌታ አለው ባጭሩ። የግዚያ አይደረግም ከኔ በስተቀር ደሞ ጌታ አለህ እንደ ይለዋል። አዎን ይሄንማ ማወቅ አለበት እኮ እስከዛሬ ይመስለን ነበር። አሁን ግን ትክክለኛው የዓለምና የፍጥረታት ባለቤት ጌታ እንዳለ አውቃለሁኝ ይለዋል። ከዚህ ስተት መታረም አለብህ አልበለዚያ ወዮልህ ይለዋል። አይኔ እንኳን ከዚህ አልታረምም ግን እርሰው ይሄን ቢያውቁና እንደገና እንደኔ ለጌታው ታማኝ ቢሆኑ ይሻላል ይለዋል። ፍጥጫ ተፈጠረ ማለት ነው። ይህ ጊዜ ወደ ወታደሮችን ጠርቶ ወደ ምርመራ ክፍል እንዲወስዱት አዘዘ። መጡና ወሰዱት፣ መረመሩት። በሚመረምሩት ጊዜ ማን ነው ይሄንን አይነህን በዚህ መልክ ያዳነልህና ያበራልህ ሲሉ ጌታዬ ነው ይላቸዋል። ንጉሱ ማለት ነው ሲሉት አይ የንጉሱም የኔም የናንተም ጭምር ጌታ አላህ የተባለው ነው እንጂ ይላቸዋል። እነሱም ግራ ተጋቡ። ለነሱ አዲስ ነበርና ይሄ ማለት ነው። እና ሰውየው ያንኑ ዜማውን እየደጋገመ ከአቋሙ ፍንክች ሊላል ቻለም ብለው ነገሩት። በደንብ መርምሩታ አለ። ያው ቀጥቅጡ ታስቀያዩት ማለቱ ነው። ይሄ ጊዜ መቀጥቀጥ ማስቀያየት ጀመሩ። ስቃው እየከፋና እየከበደ በሚመጣ ጊዜ ማን እንዳስተማረው እንዲናገር አጥብቀው ያዙት ማለት ነው። ይሄ ጊዜ ማን እንዳስተማረው ተናገረ፣ ያ ልጁ ተጠቆመ ማለት ነው። እንግዲህ አንድ ወንጀለኛ የተባለ ሰው ያው የወንጀሉ ምንጭና ተባባሪዎችን በምርመራ መደረስ አለበት የሚል ዜማ የተለመደ ነውና በዛ መልክ ይሄ ሰውዬ ከዚህ ከኛ ጋር እስካለ ድረስ እንዲህ አይነት አስተሳሰብ አልነበረውም። አሁን በዚህ አጋጣሚ አዲስ ሐሳብ የነገረው ሰው አለ ማለትን ስላወቁ የነገረውን ሰው መርምረው ደረሱበት ማለት ነው። እና በገሌ አገር እንዲህ አይነት ቦታ የሚገኝ ወጣት ልጅ እንደዚህ ነው ብሎ በሚነግራቸው ጊዜ ሄደው ለንጉሱ ነገሩ። ንጉሱም ባስቸኳይ ልጁን ይዘው እንዳመጡለት አዘዘ። ልጁ መጣ። በሚመጣ ጊዜ ሲያየው ያ እርሱ በሟርተኛው ሐሳብ አቅራቢነት እንዲማር የተመደበው ልጅ ሆኖ ተገኘ ማለት ነው። ደስ አለው ባንድ መልኩ። አንተማ የኛው ልጅ አይደለህም እንዴ? ለመሆኑ ትምህርት ዕውቀት እስከዚህ ደረጃ ሄደ ማለት ነው? እና ያ አስተማሪ እንኳን ጥቅቅን ነገሮችን ነበር እንጂ እንዲህ አይነት ነገር አያውቁም ነበረ። አንተ በጣም ተሻሽለሃል ማለት ነው። ስለዚህ በርታ ልጅ። ግን የልጅ ነገር አንድ የማትፈልገው ሐሳብ አምጥተሃል። ከኔ በስተቀር ጌታ አለ የሚባል ነገር የስተት ነውና ይችን ታርማታለህ ይለዋል። የማ መታረም የማይገባው ነው። እርሰው ይሄን ሊያውቁና ሊስማሙ ይገባል በማለት መልስ ሰጠው። ያኔ ንጉሱ ደግሞ ቢያባብለውና ቢያግባባው በቀላሉ የሚበገር ስላልሆነ ልጁ አሁንም ወደ መርማሪ ክፍል ላከው ማለት ነው። እነሱ ሲመረምሩት ማን ነው ይሄን ነገር የነገረህና ያሳወቀህ ሲሉ ጌታዬ ነው አለ። ማን ነው ጌታ? ንጉሱ ማለት ነው ሲሉ ላ የንጉሱም የኔም የናንተም ጌታ አላቸው። እሱም ይህ ጊዜ እንዲህ ይላል ሲሉ አጥብቃችሁ መርምሩት። ከየት ነው ይህን አይነት ሐሳብ ያመጣው? ያ እኔ የማቃቸው አስተማሪ እንዲህ አይነት ነገር አይናገሩም፣ እኔን ነበር ጌታ አድርገው የሚኖሩት ይላል።
አሁን ማጥብቀው ሲመረምሩትና ሲያሰቃዩት ነፍሱን ወደ መሳት ሲደርስ ሳይያስበው ያ ባህታዊ እንደነገሩትና እንዳስተማሩት ጠቆመ እንደፈራው ፈከራ ሲመጣብህ እኔን እንዳጠቆመኝ ብሎ ቃል አስገብቶት ነበር ግን አሁን ነገሩ ታቀምበላይ ሲሆን በደመ ነፍስ ተናገረ ማለት ነው የግዚያ ባህታዊውንም ባስቸኳይ አምጡልኛልና ንጉሱ አቀረበው በሚያቀርበው ጊዜ እንዴት ነው አንተ ከኔ በስተቀር ጌታ አለ ይያልክ ታስተምራለህ አሉ ይለዋል አሁን ይሄን አልሰሙም ነበር እንዴ እስከዛሬ አያውቁም እንዴ እርሶንም ያህል ሰው ሰማይና ምድርን መላው ፍጥረታትን የፈጠረውን ኃያሉን አላህ እንዴት መኖሩን ይጠራጠራሉ ይለዋል እርሱ ደግሞ ይሄ ግዜ ይሄማ ሊሆን አይችልም አንተ ነህ ለካ ልጁንና ይሄንን ባለ ስልጣን በዚህ መርዛማ ተንኮል የመረዝካቸው ይለዋል በሩ ይሄንን ሐሳብ እንዲሰርዝና ተሳስቻለሁ ብሎ መግለጫ እንዲሰጥ አድርጉት ይላቸዋል ለመርማሪዎች እነሱ ቁም ስቅሉን ያሳዩታል ይቀጠቅጡታል ያሰቃዩታል ተመለስ ቢሉት በምንም አይነት እኔ እድሜ ልኬን 70 አመት ሙሉ ስገዛለት የቆየሁት ትክክለኛው ጌታዬ አሁን እንደገና በመሽት ወደ ኩፍርና ወደ ሽርክ መመለስበት ምክንያት የለምና የፈለጋችሁትን አድርጉ እኔ አልመለስም ብሎ አቋሙን ጥጥር ያረጋል ማለት ነው ያን ጊዜ ሁኔታውን ሲነግሩት ንጉሱ ተስፋ ቆረጠ የሰውዬ ሐሳቡን ታለወጠ እነዛም ተማሪዎቹ እንደማይበገሩ አወቀና ማለት ነው ስለዚህ ምን አደረገ በአደባባይ ጉድጓድ ቆፈረና ይሄንን ባታዊውንና እንደገና የሱ ሚኒስትር የነበረውን ሰውዬ መሃል ወገባቸው ድረስ ቸከላቸውና እንደግንድ አፈር መልሶ ደቀደቀ ከዚያ በኋላ እንዳይንቀሳቀሱ አታደረገ በኋላ መጋዝ አመጣና በመሃል አናታቸው ላይ አስጠምጦ በመጋዝ እየጮሁ አይናቸው እያየ ሰውነታቸውን ለሁለት እየከፈለ ልክ ታፋና ታፋቸው መለያያ ሲደርስ ወደቀ ይላል በዚህ እንግዲህ አሰቃቂ በሆነ መልክ ሁለቱን ሰዎች ሲገላቸው ልጁ ለጋነውና ይደናገጣልና ይፈራል ይመለሳል በሚል ግዜ ሰጠው እነሱን ይኸውልህ እነዚህ ሰዎች እንግዲህ እንደማይመለሱ ያረጁ ያፈጁ በመሆናቸው እነሱን በዚህ መልክ አገላግልያለሁ ካሁን በኋላ ግን አንተ እኔ አባቴ የምልህን መስማትና ከኔ ጋራ መተባበር አለብህ አስብበት ጉዳዩን በማለት ግዜ ሰጠው ምክንያቱም ይሄ ልጅ አቋሙን ካስተካከለ በዛ ባስተማሪው ግር ተተክቶ የሱ አሽከርና ገረድ አድርጎ ሊገለገልበት ስለፈለገ እንጂ አዝኖለትና ወዶት አይደለም ልጁም ደግሞ በሚገባ ተረርቷል ጉዳዩን ነቅቶበታል ማለት ነው ስለዚህ እኔ እንኳን የምለውጠው ሐሳብ የለኝም ብቻ እንዋይ ካሉና ያለን ጉዳዩን ይለዋል ከዚያ የልጁን በተሰብና ወዳጅ ዘመድ ጠርቶ እንዲመክሩትና ሐሳቡን እንዲያስቀይሩ ታዘዘ ሁላቸውም የሚችሉትን ሁሉ አደረጉ ልጁ ግን እንዲበቀላሉ የሚበገር ሆኖ አልተገኘም ከኋላ ታደረ በኋላ እንደገና ለጥያቄ ጠራውና ቀረበው ታዲያ ምን ወሰንክ ሲለው የኔማ ውሳኔ የታወቀ ነው ሰማይ መሬትንና በውስጥና በዙሪያ ያሉ ፍጥረታቶችን የፈጠረው ኃያሉ አላህ ተከርቶ እንደገና ለፍጡር ማደር የለምና እርሶ አቋማውን ቢያስተካክሉ ተስፋ አደርጋለሁ እንጂ እኔ እንኳን ከዚህ ፍንክች ምልበት ምክንያት የለም በማለት ቁርጡን ይነግረዋል ያኔ እንደገና አሁንም ለማስፈራራትና ተጨማሪ ተጽዕኖ ለማድረግ ወታደሮቹን ጠራና በሉ ይሄ ልጅ ያዙትና ትልቅ ገደል አፋፍ ላይ ውጡ አላቸው እዛ ገደል አፋፍ ላይ ከደረሳችሁ በኋላ ሐሳቡን የሚቀይር ከሆነ ላንዴና ለመጨረሻ ጊዜ ጠይቁት ተቀየረ መልካም አልበለዚያ አጥንቱ እንኳን ለመልቀምን በማይቻልበት ሩቅና ጥልቅ በሆነ ገደል ገፍትራችሁትኑ ቶሎ በማለት ትዛዙን ሰጠ ይዘው ያዋከቡ ወሰዱት እዛ ታላቅ ተራራ አፋፍ ገደል አፋፍ ላይ ከወጡ በኋላ ጥያቄውን ማቅረብ ሲጀምሩ እርሱ ደግሞ በበኩሉ ጌታው ጋር መወያየት ጀመረ እነዚህን ግፈኞች ከነ ህይወቴ በዚህ ገደል አንስተው ሲጨምሩኝ ዝምብለታ ያለ እንደ ጌታዬ ይላል ያን ጊዜ ጋራው
تنكتكت ترقفقف لك النسون ودقدل وعفافة عن التراجعونا لجون ودوهالا ملسو يهيقزي لجو يبلت مورالو تقنبا يتوك السقار مهنون تردان نامالتنا كذيام بغزا فكارو ودنقسو تملسو ومتالك مكنيات مرسو الله سبحانه وتعالى يستون امنت لو جن لازبوش مع التراجعتنا ونجا علامو بغل بماننتو لم يدر صوتكاتنا قدات ጉዳው አይደለም ስለዚህ ህጅ አሁንም ማስረዳት አለብኝ ቢገባው የሰውዬ በዚህ ማጋጣሚ ህዝቦች ነቁ ይሆናል በማለት ለራሱ መሸሽና ወደ ሰላማዊ ቦታ መሄድ እየቻለ በፍቃዱ እንደገና ሪፖርት ሊያረግለት ሄደ ማለት ነው። ብቻውን ብቅ ሲል ደነገጠ ንጉሱ። እነዛ ጓዶች የተሄዱና ነው ብቻህን የምትመጣው ይለዋል። እነርሱማ በትዛዙ መሰረት ገደሉ አፋፍ ከደረሱ በኋላ እኔን መጠየቅና ማናዘዝ እንደጀመሩ ምን እንደነካቸው አላውቅም ተስፈንጥረው ወደ ገደሉ ቀድሞ ወረዱና እኔ መርዶው ለነግሮት መጣሁኝ ይለዋል። የግዜ ደነገጠ የሟርተኛ ልጅ ወታደሮችን መፍጀት ጀመረ እንደፈራሁት አለና ወዳውኑ ባስቸኳይ ሌላ ክፍል ጦር ጠራ። ተጠራ በኋላ በሉ ይሄ ልጅ ያዙትና በመርከብ ጭናችሁ መሃል ባህር ውሰዱት እዛ መሃል ባህር ከደረሰ በኋላ በላሳብክን የምትቀይር ከሆነ ቀይር አልበለዛ እዚ ጨመርነ ብላችሁ የመጨረሻ ጥያቄ ታረጉለታላችሁ ከቀየረ መልካም ካልሆነ ጨምሩትና ያሳራት ይሁን ይላቸዋል። በዚህ መሰረት እነሱ ይዘውት ሄዱ። እዛ መሃል ባህር እንደደረሱ መጠየቅ ጀመሩ። ለክ እንደተለመደው እርሱ ጌታው ጋራ ቅርብ ነውና ጌታ የነዚህን ግፈኞች ዝም ትላቸዋለህ እንዴ በመታቀበት መልክ ለነሱ ማጋቸውን ስጥልኛ አለ። ወዳውኑ ያቺ ታንኳ ተገለበጠች እነሱን ወደ ውሃው ጨምራ እንደገና ቀጣለችና እሱን ጭና እንደገና ወደ ዳር መጣ ማለት ነው። አሁንም ለሁለተኛ ጊዜ ወደ ማንኛውም ማቅጣጫ ሂዶ መጥፋት መስወር እየቻለ አሁንም ጌታዬ ሱብሃነሁ ወተዓላ እኔ ጋር ነውና የሱን መልክ ለማድረስ የማስፈልገውን ሁሉ ርምጃ መውሰድ አለብኝ ብሎ ቆርጦ ስለተነሳ ወደ ንጉሱ መጣ ማለት ነው። ብቅትልና ሲያየው ንጉሱ ይበልጥ ደነገጠ ተርበተበተ። ጓዶች የተሄዱና አንተ ብቻህን መጣ ሲለው ጓዶችማ ጉድ ሆኑኮ አልሰማህም እንዴ እኔን እንዘፍቃለን ብለው ሲሞክሩ እነሱ ራሳቸው ቀድመው ወረዱ ስለዚህ ለነግረ መጣሁኝ ይለዋል። በአሁን ጊዜ በጣም ተደናገጠ። ምን ይሻለኛል እንዴ ያለ ይሄ ሟርተኛ ወታደሮችን ከፈጀ በኋላ በመጨረሻ በእኔ በህይወቴና በስልጣኔ ላይ ሊመጣ አይደለም እንደንደፈራሁት ብሎ በሚደናገጥበት ጊዜ አጋጣሚውን ተጠቀመና ግራ እንደተጋባ አሁን የፈለኩት ነገር ብነግረው ይሰማል ማለትን ስላወቀ ንጉስ ሆይ አለው። እኔን እኮ እርሰው በቀላሉ እንዲህ ለመግደል አይችሉም እኔ የሰጠሁትን መመሪያ ካልተከተሉ በስተቀር ይለዋል ማለት ነው። እርሱም በጣም ጨንቆትና አስቦ ስለነበረ ምንድነው ታዲያ ካንተ መቀበለው ይለዋል። እንግዲህ በዚህ አባባሉ ሰውየው ምን ያህል ግብዝና ደካማ መሆኑን ያሳያል። ከጥላቱ መመሪያ ሊቀበል ነው ምክንያቱም የልጅ የሚለው ነገር እውነት መሆኑን ያቃል እንደማይዋሽ እንደማይወሳለት ይገባዋል። ስለዚህ ከሱ የሚሰጠውን መመሪያ ተቀብሎ መገላገል ካልሆነ በስተቀር ሌላ አማራጭ እንደሌለው ተስፋ ቆርጧልና እሺ ምን አድርግ ነው የምትለኝ ይላል። ልጅም ህዝብህን በሙሉ በአደባባይ ተሰበስባለህ አጠቃላይ ስብሰባ ተጠራለህ በዛ ወቅት ከፍ ባለ ቦታ በትልቅ እንጨት ላይ እኔን ተሰቅለኛለህ። ተሰቀልከይ በኋላ ታኔ ኮፌዳ የራስን ቀስት ታወጣና በእንትኑ ላይ ደግነ በቀስቱ ላይ ያችን ጦሯን ቢስሚላህ ረብል ጉላም ብለህ ተተኩሳለህ። ያን ጊዜ አናቴ ላይ ተመታኝና በዛ መልክ በአደባባይ በህዝብ ፊት መከታቻ አድርገህ ልትገልና ልትገላገል ትችል ይሆናል። ከዚህ ውጭ በሆነ መንገድ ግን እኔን ማጥቃት ዘበት ነው ይለዋል። እና ይሄንን በሚለው ጊዜ እሺ ብሎ ተቀበለና ወዳውኑ ህዝቡን ሰብስባ ጠራ። መስቀያውን አዘጋጀ። አዘጋጀ በኋላ በህዝብ ፊት የልጁን ያቀስ ወይም ጦር አወጣና
ደግኖ ድምጹን ከፍ አድርጎ ቢስሚላሂ ረቢል ጉላም በዚህ በልጁ ጌታ አላህ በተባለው ስም እተኩሳለሁኝ በማለት ይተኩሳል ማለት ነው። እና ያቺ ጦር ሄዳ አናቱ ላይ ተተከላለች። እክ አናቱ ላይ እንደተከለች በእጁ እንደዚህ ይዛታል የተመታችውን ቦታ ማለት ነው። ወዳውም ያልፋል መልእክቱን በሚገባ ለህዝብ ታስተላለፈ በኋላ ማለት ነው። ንጉሱ ተገላገልኩ ብሎ ወዳው ወደ ቤተ መንግስት ያመራል። ህዝቡ ግን ባይን ተጠቃቀሰና ትንሽ ቆዩ በማለት ወደ ኋላ ከቆየ በኋላ ያገር ሽማግሌ ተነሳና ወገን ሆይ ዛሬ ምን አይነት ትምርት ቀሰማችሁና ምን አይነት አጋጣሚ አያችሁ? ይሄ ነገር እኮ በጣም ትልቅ መልእክት አለው። ይሄ ለጋልጃችን ለኛ ብሎ ነው እንደዚህ ህይወቱን የሰዋው። ስለዚህ የንጉስ እስከዛሬ በውሸት ታናውቅ እኔ ነኝ ጌታችሁ ይያለ ያታለለን ነበር። አሁን ግን ይሄንን ለጋልጅ እንኳን ለመግደል አቅቶት እሱ በሰጠው መመሪያና መሳሪያ የሱን ጌታ ስም ጠርቶ ነው ሊገለው የቻለው። ስለዚህ ትክክለኛው ጌታ የህፃኑ ልጅ ጌታ ነውና ምን ማድረግ አለብን ሲል ህዝቡ ዳር ተዳር በማጨብጨብ የህፃኑ ልጅ ጌታ ነው ጌታችን ከዛሬ ጀምሮ በማለት ውሳኔ አሳለፈ። የዛ ጊዜ ስርዓት አስከባሪ የነበሩት ወታደሮች አብረው ስለነበረ እነሱ ወዳውኑ ዜናውን ሩጠው ለንጉሱ ነገሩ። ቀድ ወላሂ ወቃ ቢከ ሀዘሩክ ወላሂ ስትፈራው የነበረው ነገር እንዳውም በአቋራጭና በአስገራሚ ፍጥነት ተፈጸመ ይሉታል። ምንድነው እርሱ ሲል ቀድ አመነ الناس ቢረቢል ጉላም አንተ ራስህ በጉላሙ በልጁ ጌታ ብለህ በመተኮስህ ምክንያት የልጁ ጌታ ነው ታዲያ ትክክለኛው በሚል ህዝቡ ከዛሬ ጀምሮ ጌታችን የልጁ ጌታ እንጂ ንጉሱ አይደለም አለ ኢላ። ይህ ጊዜ መቼም የፖለቲካ ሰዎች አንድ ጊዜ በስልጣን ከተመረዙ ምንም ነገር አይታያቸውምና አሁንም ይህንን የግፍ እርምጃውን ሊቀጥል ወሰነ። እንግዲህ ትንሽ በሳልና አስተዋይ ሰው ቢሆን ኑሮ የህዝብን ፍላጎት እንደዚህ ደረጃ ላይ ከደረሰ በኋላ መቀልበስ አይቻልምና እኔም በእነሱ ጌታ አመኘ መስማማት አለብኝ ማለት ሲገባው ያንን አንዱ ልጅ ማንበርከክ ያቃተው ሰውዬ በአጠቃላይ የሀገርን ህዝብ በጭፍጨፋና በግፍ እንደገና ወደ ኋላ ሊመልሰው ያስባል ማለት ነው። በዚያም መሰረት ህዝቦችን በየቀበሌውና በየአካባቢው ጥልቅ የሆነ ጉድጓድ እንዲቆፍሩ አዘዘ። ምክንያቱ ሳይታወቅ ምን እንደሚሰራበት ማለት ነው። እና የዋው ህዝብ በየአካባቢው የንጉስ ትእዛዝ ይያለ ጥልቅና ሰፋፊ የሆኑ ጉድጓዶችን ሲቆፍር ከረመ። ከዛ በኋላ ደግሞ እንጨት እየቆረጣችሁና እየፈለጣችሁ ሙሉበት ተባለ ያ ጉድጓድ። አሁንም በዛው መልክ እንጨት ተሞላበት። ከዚያ ንጉሱ ዛሬ የሚያሳዩት ታምር አለና እንደያመልጣችሁ ሁላችሁም ውጡ ተባለና ትንሽ ትልቅ ሴት ወንድ ሳይባል በሙሉ ተሰብስቦ ህዝቡ በዛ በጉድጓድ ዙሪያ እንዲሰለፍ ተደረገ ማለት ነው። ያን ጊዜ ጦር ኃይሉን አዘጋጅቶ ነበርና ሳያስቡት ከጀርባ መጥቶ ከበበና አፈነ። ከዛ የመጨረሻ ቃለ መጠየቅ ይቀርበላቸዋል ማለት ነው። ምንድነው በሉ ቀደም ሲል ባሳለፋችሁት ውሳኔ መሰረት ተሳስታችኋልና ዛሬ ማረም አለባችሁ እና ትክክለኛው ጌታችሁ እኔ እንጂ የልጁ አምላክ አይደለም። ስለዚህ ይህንን ስተታችሁን የምታርሙ ከሆነ መልካም፣ ካልሆነ ግን እዚህ ሰዓት ውስጥ ልንጨምራችሁ ነው አለ። በገዛ እጃቸው ሲቆፍሩና እንዲሁም ሲያግሙ የቆይ ሲሰበስቡለት በቆዩት እንጨት ሊያርመጠምጣቸው ማለት ነው። ይህ ጊዜ እነሱ ኢማንን የተማሩት በተግባር እንጂ በቃላት አልነበረምና በመላው ሰውነታቸው ሰርጦ የገባ ኢማን እንዲህ በቀላሉ ውጣ ቢሉት ስለማይችል እኛስ የፈለከውን አድርግ እንጂ መመለስ አንችልም፣ ትክክለኛውን ጌታችንን ልጃችን አስተምሮን ሂዷልና ካሁን በኋላ ያንተን ጌትነት አናውቅልህም አሉት። ይህ ጊዜ ጦር ኃይሉን አዘዘና ከኋላ እየገፈተረ እዛ ተጋጋ መሳት ውስጥ መጨመር ጀመረ ማለት ነው። ሁላቸውም በጸጋ በደስተኝነት ያው ወደ ጌታችን ነው የምንሄደው በሚል በቀላሉ ዝም ብለው መግባትን መረጡ ማለት ነው። አንድ ሴት ብቻ ሰሞኑን ወልዳ እርጥብ ልጅ ይዛ መጣች።
እና እሷም ከኢማኑ አቋያ መግባትን መርጣ ነበር። ግን ገና ሰሞኑን የተወለደ ምንንም የማያውቀው ህፃን ልጅ ይጃው አሁን አይኔ ያየ ሳትልገባ ነው ያለች ሆዷ እየባባባት ሲመጣ ልጁን አላህ ለተአምር አናገረው። ገና አዲስ የተወለደው ልጅ እመዬ ሆይ ሶብራ አድርጊ እንጂ እኛ እኮ በሐቅ ላይ ነን በማለት መግለጫ ሰጠ ይባላል። ይሄ ግዜ ላንተ ብዬ ነው እንጂ ብላ እሷን በደስታ ይዛው ገባች። በዛ መልክ እንግዲህ በብዙ ሺህ የሚቆጠሩ ህዝቦች አርመጠመጠ ይባላል። እና እንዲህ አይነቱ እንግዲህ ሰውዬ አላህ Subhanahu Wa Ta'ala እሱና ባለስልጣናቶቹ ልክ ያንን ስልጣናቸውን ለማስከበር ሲሉ ወዳቸው እያወቀ ሐቅ የሆነውን ነገር ከህዝብ ሌና ለመፋቅ ባደረጉት ሙከራ ሰብአዊ ርህራሄ በጎደለው መልክ ይህን ሁሉ ህዝብ በቀላሉ ሊጨፈጭፉ ቻሉ ነው የሚለው። ታዲያ እንዲህ አይነቶቹን አረመኔዎች አላህ Subhanahu Wa Ta'ala ይህን የመሰለ ግፍ በሚፈጽሙበት ወቅት እነሱ አላዩምና አልሰሙም እንጂ ሲረግማቸውና ሲያወግዛቸው ነበረ። በዛም ውጤት ወደፊት የተዘጋጀላቸውን ዋጋ ያገኛሉ ይላል። በሌላ በኩል እንደሚባለው እነዚህን ሰዎች በዛ መልክ እየገፈተረ በሚጨምርበት ጊዜ እሳቱ ላይ ከማረፋቸው በፊት ነበር ህይወታቸውን አላህ Subhanahu Wa Ta'ala እየወሰደ ወደ ጀነት የሚያስተላልፋት ይባላል። ከዚያም እሳቱ ከምሽጉ ገንፍሎ በመውጣት ንጉሱንና ሰራዊቱን ይኸው ራሳቸው ያቀጣጠሉትንና ያጋኙትን እሳት ለጥላቶች ያሰቡትን መልሼ ለነሱ መቃጠያ አደረኩላቸው ማለት ነው። إن الذين فتنوا المؤمنين والمؤمنات ثم لم يتوبوا فلهم عذاب جهنم ولهم عذاب الحريق انذيا يوند امانيوچننا يسيت امانيوچن باتككلኛው ጌታቹ ለምን አመናቹ በሚል ስቃይ መከራ የሚያሳዩ የሆኑ ግፈኞችና በደለኞች የነን አስከፊ በደላቸውን ከፈጸሙ በኋላ ثم لم يتوبوا እንደገና በጥፋታቸው ያልተጸጸቱና ያልተመለሱ ከሆኑ ፈለሁም عذاب جهنم እንዲህ አይነቶቹ አረመኔዎች የጀሃነም እሳት ተዘጋጅታላቸዋለች ይላል። ወለሁም عذاب الحريق ለነሱም እጅግ አቃጣይ የሆነ ቅጣት ተዘጋጅቶላቸዋል ይላል ማለት። ይሄም ማለት እንግዲህ አላህ Subhanahu Wa Ta'ala በዱንያ ባላቸው ስልጣንና ጉልበት ተጠቅመው እንኳን ወዳጆችን ለጊዜው ቢያጠቁና ቢያጠፉ እኔ ነገሩን በቅርብ እየተከታተልኩት ነውና ያለሁት ይህንን በደል ከፈጸሙ በኋላ አስተታቸውን አውቀው ይቅርታ ካልጠየቁና ወደኔ ካልተመለሱ በስተቀር ወደፊት በጀሃነም ድግስ እንደምቀበላቸውና እንደማርመጠምጣቸው አረጋግጥላችኋለሁ ነው የሚለው አላህ Subhanahu Wa Ta'ala። እና አዛቡ ጀሃነም የሚለው በመጪው ዓለም ወደፊት እነሱ አንድ አፍታ በተወሰኑ ደቂቃዎች ነው የኔን ወዳጆች ያቃጠሉት። እኔ ግን ቋሚና ዘላለማዊ የሆነ ጀሃነም እንደግሽላቸዋለሁ ይላል። ወለሁም عذاب الحريق በሚለው በአንዳንዶቹ ተፍሲር የቀደም ሲል የጠቀስኩትን ይኸው ራሳቸው ያቀጣጠሉትንና ያጋኙትን እሳት ለጥላቶች ያሰቡትን መልሼ ለነሱ መቃጠያ አደረኩላቸው ማለትን ይጠቁማል ብለው ፈስረዋል ማለት ነው። ነገሩም ይመስላል ምክንያቱም አዛቡ ጀሃነም ራሱ ሐሪቅ መሆኑ የታወቀ ነው። ወለውም አዛቡል ሐሪቅ ያለው ተጨማሪ ቃል እዚህ በዱንያ እነሱ ሌሎችን ሊያቃጥሉ የለኮሱትን እሳት ለነሱ መቃጠያ እንዳደረኩ ሁሉ በዚህም ሳይበቃቸው ደግሞ እስከ ወዳው ድረስ በጀሃነም ይርመጠመጣሉ በማለት ያረጋግጣል አላህ Subhanahu Wa Ta'ala።